በመቀለ ከተማ ወደ ፈጸመው የድሮን ጥቃት የምናልፍ ይሆናል። የፋሽስቱ ቡድን ትናንት ሌሊት በመቀለ ከተማ ባካሄደው የድሮን ጥቃት በሰላማዊ ዜጎች ላይ ጉዳት አደረሰም። በኢሳያስ የሚመራው ጥምር ወራሪ ኃይል ጥቃቱን የፈጸመው በዓለም የከፋ የደም አፋሳሽ ጦርነት የተባለው በትግራይ ላይ የተከፈተው ጦርነት ለማስቆም የሰላም ውይይት በደቡብ አፍሪካ በሚካሄድበት ወቅት ነው። ምንም እንኳን ፋሽስት ቡድን ባለማህበረሰብ ጫና ለሰላም ቢቀመጥም በሁሉም አቅጣጫ ወረራውን ለማስቀጠል በተለይ በሰላማዊ ዜጎች እጅግ አሰቃቂ ግድያዎችና ጭፍጨፋ በከፍተኛ ደረጃ መቀጠሉ ዘገባዎች እያመላከቱ ነው።